ሚኒስትሮች ምክር ቤት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ለህዝብ ተወካዮች ምክር ቤት እንዲቀርብ ወሰነ። የጠቅላይ ሚኒስትር አብይ አህመድ ካቢኔ ዛሬ ወደ ፓርላማ የመራው ማሻሻያ ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሆኖ እንዲመዘገብ መንገድ የሚከፍት ነው። አዋጁ የሚሻሻለው ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል አሰራር ስላልነበረው እንደሆነ የጠቅላይ ሚኒስትር ጽህፈት ቤት ባወጣው መግለጫ አስታውቋል። ለህዝብ ተወካዮች ምክር ቤት የተላከው ማሻሻያ የተጠቀሱት የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስና ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ መልሶ መመዝገብ የሚያስችል እንደሆነ መግለጫው ይጠቁማል። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የምክር ቤቱን ውሳኔ ሰላምን ለማጠናከር በትክክለኛው አቅጣጫ የተወሰደ አንድ እርምጃ ብለውታል። ህወሓት የአመጽ ተግባር ላይ ተሰማርቷል ተብሎ በኢትዮጵያ ብሔራዊ ምርጫ ቦርድ ከህጋዊ የፖለቲካ ፓርቲነት የተሰረዘው በጥር 2013 ዓ.ም ተመረተ ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ በአራት ክልሎች ቀሪና ድጋሚ ምርጫ የሚካሄድበትን ቀን ወደ ሰኔ 16 ቀን 2016 ዓ.ም ተመረተ አራዘመ። ምርጫው ሰኔ 9 ቀን 2016 ዓ.ም ተመረተ ሊካሄድ ቀነ ቀጠሮ ተቆርጦለት የነበረ ቢሆንም ከሃይማኖታዊ በዓል ጋር ስለተገጣጠመ መራዘሙን ቦርዱ ዛሬ አርብ ባወጣው መግለጫ አስታውቋል። በአዲሱ መርሃ ግብር መሰረት ከሁለት ሳምንታት በኋላ በቤንሻንጉል ጉሙዝና አፋር ክልሎች ቀሪ በጅግጅጋ ሁለትና መስቃንና ማረቆ ምርጫ ክልሎች የድጋሚ ምርጫ ይካሄዳል። በእስካሁኑ የደቡብ አፍሪካው ምርጫ የድምጽ ቆጠራ የአፍሪካ ብሔራዊ ምክር ቤት በእንግሊዝኛው መጻሪ ANC ከግማሽ በታች ድምጽ ማግኘቱ ከታወቀ በኋላ በምርጫው የተሳተፉ ሌሎች ፓርቲዎች ዛሬ የጥምረት ንግግር ለማካሄድ ዝግጅት መጀመራቸው ተሰማ። በ57.3% የምርጫ ጣቢያዎች በተካሄደ ቆጠራ ውጤት መሰረት ANC 41.9% ድምጽ ብቻ ነው ያገኘው። ይህም በጎርጎሮሳዊ 2019 ዓ.ም በተካሄደው ብሔራዊ ምርጫ ፓርቲው ካገኘው 57.7% ድምጽ እጅግ ያነሰ ነው። ዲሞክራሲያዊ ህብረት በመጻሩ DA የተባለው ፓርቲ በ23.4% ድምጽ ሁለተኛ ደረጃ ላይ ይገኛል። በቀድሞ የደቡብ አፍሪካ ፕሬዝዳንት ጄኮብ ዙማ የሚመራው ኡምኩሆንቶ ዊስዚቪ በመጻሩ MK የተባለው አዲስ ፓርቲ ደግሞ 11.3% ድምጽ አግኝቷል። ፓርቲው በተለይ በዙማ የመኖሪያ ከተማ ኳዙሉ ናታል የኤንሲ ደጋፊዎችን ድምጽ መውሰድ እንደቻለ ተዘግቧል። የዴሞክራሲያዊ ህብረት ፓርቲ መሪ ጆን ስቲንሁዊሲን እለቱን ለደቡብ አፍሪካ በጣም ጥሩ ቀን ብለውታል። ነገ ደግሞ የተሻለ እንደሚሆን በመጠቆም የምርጫው ውጤት ለደቡብ አፍሪካ አዲስ የፖለቲካ ምህዳር ይከፍታል። ANC ያናሳ ነጮች አገዛዝ ካበቃበት ከታሪካዊው የጎርጎሮሳዩ 1994ቱ የደቡብ አፍሪካ ምርጫ በኋላ የተካሄዱ ምርጫዎችን በሙሉ አሸንፏል። ካሁኑ ምርጫ ውጤት በመነሳት ANC ከሌሎች ፓርቲዎች ጋር ሊጣመርና በመንግስቱ ውስጥ ሊቆይ እንደሚችል ወይም በዝግ ስብሰባ ከሌሎች ጋር ድርድሮች እየተካሄዱ ሊሆን እንደሚችል የሚጠቁሙ ግምቶች እየተሰነዘሩ ነው። ይሁንና ስቲንሁዊሲን ፓርቲያቸው DA በጥምረት ንግግር ውስጥ መኖር አለመኖሩን ሲጠየቁ የለም ሲሉ የየመን ሁቲዎች አይዘናወር በተባለው በአሜሪካኑ የጦር አውሮፕላኖች ጫኝ መርከብ ላይ የሚሳይል ጥቃት መፈጸማቸውን አስታወቁ። የየመን ሁቲዎች ወታደራዊ ቃል አቀባይ ዛሬ እንዳሉት የሚሳይል ጥቃቱ በቀይ ባህር በጦር አውሮፕላን ጫኝ መርከቧ አይዘናወር ላይ የተፈጸመው የሚሳይል ጥቃት ዩናይትድ ስቴትስ እና ብሪታንያ በየመን ለፈጸሙት ጥቃት አጸፋ ነው። ቃል አቀባዩ ዩናይትድ ስቴትስ እና ብሪታንያ በየመን በፈጸሟቸው 6 ጥቃቶች ሰላማዊ ሰዎችን ጨምሮ 16 ሰዎችን መግደላቸውንና 41 ማቁሰላቸውን ተናግረዋል። በሆይዴዳ
ክፍለግዛት በሚገኘው ሳሊፍ ወደብ ላይ ባነጣጠረው በዚሁ ጥቃት አልሃውክ በተባለ ወረዳ የሚገኝ የራዲዮ ህንጻና የካሊፋ ካምፕና ሁለት ቤቶችም መውደማቸውንም ገልጸዋል። ዩናይትድ ስቴትስና ብሪታንያ የሚሊሻዎቹ ቡድን በቀይ ባህር በሚቀዝፉ መርከቦች ላይ ተጨማሪ ችግር እንዳያስከትል በሁቲ ኢላማዎች ላይ ጥቃቱን መጣላቸውን አስታውቀዋል። የዩናይትድ ስቴትስ ማዕከላዊ እዝና የብሪታንያ ኃይላት ሁቲዎች የሚቆጣጠሯቸውን 13 ኢላማዎችን መተናል ብለዋል። የየመን ዋና ከተማ ሰናን የሚቆጣጠሩት ሁቲዎች ካለፈው ህዳር አንስቶ በቀይ ባህር የሚተላለፉ መርከቦች ላይ ጥቃት እየፈጸሙ ነው። ይህን የሚያደርጉትም በእስራኤል ሐማስ ጦርነት ለፍልስጤማውያን ድጋፋቸውን ለመግለጽ መሆኑን ይናገራሉ። የቀድሞ የአሜሪካን ፕሬዝዳንት ዶናልድ ትራምፕ በአንድ የኒውዮርክ ፍርድ ቤት በቀረቡባቸው 34 ክሶች በሙሉ ጥፋተኛ በመባላቸው ላይ የተለያዩ መንግስታትና ፓርቲዎች መሪዎች አስተያየቶች እየሰጡ ነው። ትራምፕ ጥፋተኛ የተባሉት የተጭበረበረ የሂሳብ ሰነድ አቅርበዋል በሚል በቀረበባቸው ክስ ነው። ትራምፕ ክሱንም ሆነ ውሳኔውን ህገወጥና አሳፋሪ ብለውታል። ስለ ውሳኔው የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት አስተያየት የፖለቲካ ተቀናቃኞችን በሁሉም መንገድ በህጋዊም ሆነ ህጋዊ ባልሆነ መንገድ በቀላሉ ማስወገድ ግልጽ ነው ብለዋል። የሃንጋሪው ፕሬዝዳንት ቪክቶር ኦርባን በበኩላቸው ፕሬዝዳንት ዶናልድ ትራምፕን የተከበሩ ሰው፣ ሁሌም አሜሪካንን የሚያስቀድሙ ሲሉ አወድሰው ህዝቡ በመጪው ህዳር ምርጫ እንዲወስን ይተውለት፣ ሚስተር ፕሬዝዳንት ትግሉን ይቀጥሉ ሲሉ አበረታተዋቸዋል። ተቃዋሚው የብሪታንያ ሌበር ፓርቲ መሪ ኬር ስታርመር የፍርድ ቤቱን ውሳኔ እንደሚያከብሩ ገልጸው ከአሁን በኋላ የመጨረሻ ፍርድና ይግባኝም ሊኖር ይችላል ሲሉ የቀድሞ የብሬግዚት ፓርቲ መሪ ኒጌል ፋራጅ የችሎቱን ውሳኔ በፖለቲካዊ ተነሳሽነት የተወሰነ ሲሉ አጣጥለዋል። የኢጣሊያው ምክትል ጠቅላይ ሚኒስትር ማቴዎ ሳልቪኒ ለዶናልድ ትራምፕ ያላቸውን ድጋፍ ገልጸው ትራምፕ የፍትህ ወከባ ሰለባ እንደሆኑና የፍርድ ሂደቱም ፖለቲካዊ ባህሪ እንደነበረው ተናግረዋል። ትራምፕ እንደሚያሸንፉ ተስፋቸውን ገልጸው ይህም ለታላቅ መቻቻል ዋስትና የሚሰጥና ለዓለም ሰላምም ተስፋ ነው ብለዋል። ጃፓን በበኩሏ በዚህ ጉዳይ ላይ አስተያየት ከመስጠት ተቆጥባለች። የሚኒስትሮች ምክር ቤት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ለሕዝብ ተወካዮች ምክር ቤት እንዲቀርብ ወሰነ። የጠቅላይ ሚኒስትር አብይ አህመድ ካቢኔ ዛሬ ወደ ፓርላማ የመራው ማሻሻያ ሕዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሆኖ እንዲመዘገብ መንገድ የሚከፍት ነው። በእስካሁኑ የደቡብ አፍሪካ ምርጫ የድምጽ ቆጠራ የአፍሪካ ብሔራዊ ምክር ቤት በእንግሊዘኛው መጻር ANC ከ50% በታች ድምጽ ማግኘቱ ከታወቀ በኋላ በምርጫው የተሳተፉ ሌሎች ፓርቲዎች ዛሬ የጥምረት ንግግር ለማካሄድ ዝግጅት መጀመራቸው ተሰማ። የቀድሞ የአሜሪካን ፕሬዝዳንት ዶናልድ ትራምፕ በአንድ የኒውዮርክ ፍርድ ቤት በቀረቡባቸው 34 ክሶች በሙሉ ጥፋተኛ በመባላቸው ላይ የተለያዩ መንግስታትና ፓርቲዎች መሪዎች አስተያየት